የጤና የስሙ የጨወረዳ ጤና ጥበቃ ፕሮጀክት ኃላፊ ነኝ። እንግዲህ ዛሬ ያካሄድ ነው የመንገድ ላይ ትርኢት ወይም ሰላማዊ ሰልፍ ለመውሰድ ይችላል። ጤና ባለሙያዎች እንግዲህ በዋናነት የተሳተፉት አካላት ጤና ባለሙያዎች ናቸው። ሁለተኛ የጸጥታ መዋቅሩ ነው። ሲደመር ደግሞ ኮሚኒኬሽን ከተማም የገጠሩ ሁለቱ ተዳምሮ ነው። እንግዲህ ዋናው አላማው በተለይ ማህበረሰቡ ከዚህ ቀደም ምንታርቦችንም ሆነ በተለያዩ በራሪ ወረቀቶችን መሰረት አድርገን ስንቀሰቅስ ግንዛቤ ስንፈጥር እዚህም ባለፈ ደግሞ ቤት ለቤት ጭምር ያሳና ቅኝት እንዲሁም የግንዛቤ ፈጠራ ስንሰራ የነበረ መሆኑ ይታወቃል። ከዚህ በተጨማሪ ግን ዛሬ በተለይ ሰው ማየት ማመን ነው በሚል ባለሙያው ነገ ላይ ሊከሰት የሚችለውን ችግር ቀድሞ እንዲገነዘብ በተለይ የግንዛቤ ፈጠራው በተለየ መልኩ ሰው እይታ ውስጥ ገብቶ ስለ ችግሩ ምን ያህል አሳሳቢነት በግልጽ እንዲረዳ ነው። በዋናነት አላማውም ተረዱን ነው። ከቻላችሁ ቤታችሁ ተቀመጡ ነው፣ ካልቻላችሁ ግን በተቻለ መልኩ ለዚህ መከላከያ የታሰቡትን ጭንብል በመልበስ በመረራቅ እጅን በመታጠብ ራሳችንን ጠብቅ ነው። በተለይ በአሁኑ ሰዓት እንደ ዓለም እንደ አፍሪካም ሲደመርም እንደ ኢትዮጵያ በየቀኑ በጣም በሚያሳዝን ቁጥሩ ከመንገምተው በላይ እየጨመረ ስለሆነ ስለዚህ ሌሎች ላይ ሌሎች ወረዳዎች ላይ ሌሎች ክልሎች ላይ እየሰማ ነው። እኛም ላይ ላይመጣበት የሚችል እድል ስለሌለ ማህበረሰባችን ይበልጥ ግንዛቤውን ለማዳበር ነው። ስለዚህ ጊዜው በዋናነት ያው የተላለፉ ኮሮና ቫይረስ እስካሁን ባለው ሁኔታ ማዳንና ማከም አይቻልም። ዋናው እዚህ ላይ ትርኢቱ ላይ ሰላማዊ ሰልፍ ላይ የተላለፈው ዋናው መልእክቱ መከላከያውን አስመልክቶ ነው። መከላከያዎቹ ደግሞ አንደኛው እጅ መታጠብ ነው፣ ሁለተኛው መረራቅ ነው፣ ሶስተኛው ደግሞ ጭንብል መልበስ ነው ወይም ፌስ ማስክ የምንለው ነው፣ ሌላው ቤት መቆየት ነው። እነዚህን በዋናነት ከዛም በተረፈ ደግሞ በተለይ ኮሮናን ባለመከላከል ሊያመጣ የሚችለውን አደጋ ምን ያህል የከፋ እንደሆነ ዘግናኝነቱን ነው ለማሳየት የተሞከረው። ከዚህ በተረፈ ደግሞ በተለይ በባለሙያው ዘንድ ያለውን ንቃተ ህሊናና በተለይ ባለሙያው ደግሞ እኛ ተቋም ላይ ያገለግልናችሁ በተቻለ መልኩ ግን እናንተ ደግሞ መከላከያውን መንገድ ታግብሩልን ነው። ከዚህ በተጨማሪ በተለይ ኮሮና ማለት ምንድን ነው፣ መተላለፊያ መንገዶች ምንድን ናቸው፣ ምልክቶች ምንድን ናቸው የሚሉትን ነው በዋናነት ታሳቢ ተደርጎ ሲተላለፍ የነበረው ማለት ነው።